بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه وسلم ومن والاه. زخبركم أحوات زخبركم أحد. السلام عليكم ورحمة الله وبركاته. بحديث مبن 22 الحديث الثاني والعشرون عن أبي عبد الله جابر بن عبد الله الأنصاري رضي الله عنهما أن رجلا سأل رسول الله صلى الله عليه وسلم فقال أرأيت إذا صليت الصلوات المكتوبات وصمت رمضان وأحللت الحلال وحرمت الحرام ولم أزد على ذلك شيئا أأدخل الجنة؟ قال نعم. رواه مسلم. جابر بن عبد الله الأنصاري يبل حال سبعي ناب نبي محمد صلى الله عليه وسلم مسيو كم زحته زحتته انت دعا تن فرد سلاتي سجيدي وحر رمضان انت تسيمي ኩሉ ሓላል ዘብኡ ሓላል ገይረ እንተ ገይረዮ ኩሉ ሓራም ዘብኡ እውን ካብኡ ኣነ እንተረሒቐ እሞ ከዓ ካብዚ ንላዕሊ ካልእ እንተዘይወሰኽኩ ጀና ይኣቱ ዶ ኣይኣቱን ኢሉ ሓቲቱ ፈነቢ ስለ ላ ሰለም እንታይ ኢሎም መሊሶሎም ሉ እወየ ኢሎም መሊሶም ማለት እዩ። እዚ ሓዲስ እዚ አልጁርዳኒ ይብል እዚ ሓዲስ እዚ ዓብዪ ሓዲስ እዩ። ጉዳይ እስልምና ኩሉ ዘጠቓልለ እውን ይኸውን። ምክንያቱ ተግባራት ወይ ብልብኻ እትፍፅሞ ወይ እውን ብኣካልካ እተፍፅሞ ይኸውን። ገሊኡ ሓላል እዩ፣ ገሊኡ እውን ኩልኩል እዩ ሓራም ይኸውን ማለት እዩ። ስለዚ ወዲ ሰብ እንተ ደኣ ነቲ ሓላል ሓላል ገይሩ እንተ ተጠቒሙሉ ነቲ ሓራም ሓራም ኢሉ ካብኡ እንተ ደኣ ርሒቑ በቃ እቲ ናይ እስልምና ኩሉ ተግባራት ኣተግቢሩ ማለት እዩ። እሱ እውን ጀና ዝእቱ መንገዲ እዩ። እዚ ሓተተ ሰብ ሓደ ካብቶም ምፅት ነቢና ሙሓመድ صለ ላه ለ ወሰለም ኣኑዕማን አልኹዛዒ ዝበሃል እዩ። እሱ ከዓ ካብቶም ኩናት በድር ተኻፈሉ ኣብ ኩናት ውሑድ ተቐተሉ እዩ። እቲ ዱልዱል ኢማኑ እቲ ፍቕሩ ናይ ሃይማኖቱ ደፊእዎ እውን ነዚ ሕቶ እዚ ሓቲቱ እታ መገዲ ጀና ስለዝደለያ ዝነበረ ብሓፂር መገዲ ክኣትዋ ስለ ዝደለየ ነዚ ሕቶ እዚ ሓቲቱ ተን ቀንድታት ምስ ሓተተ እውን እነቢ صለ ላه ለ ወሰለም እንተ ደኣ ንዕና ተግቢሩን ጀና ከም ዝኣቱ ከም ምዃኑ እነቢ صለ ላه ለ ወሰለም ኣበሲሮሞ። ጥብዕ ተቐዳመይቲ ሕቶ ወይ ከዓ እታ ዝሓተታ እንታይ ነራ ኣርአይቱ ኣርአይተ ኢዛ ሰለይቱ ሰለዋት ልከምሳ ማለት ተን ሓሙሽተ ሰለዋት እንተ ደኣ ሰጊደ ማለት ተን ፈርዲ ማለት እዩ። ተን ፈጅሪ፣ ዙሁሪ፣ ዓስሪ፣ መቕሪብ፣ ኣልዕሻ ዝበሃላ ዘን ሓሙሽተ ሰላት ንሰግደን ኣብ መዓልቲ ንዓ እንተ ደኣ ቀጣቢለ ሒዘ ንዓ እንተ ደኣ ሰጊደ ኸ ከመይ እሰን እየን ማለት እዩ። ነቢ ስለ ላ ሰለም ከመይ ጌርና ከም ሰግደን እውን ሓቢሮምና እዮም። ሰሉ ከማ ረአይቱሙኒ ኡሰሊ ከምቲ ኣነ ገይረ ሰገዶ ከምቲ ኣገባብ ኣነ ዘመሃርኩኹም ጌርኩም ከምኡ ስገዱ ኢሎምና እዮም። ስለዚ ክሰግድ ክብል እንከሎ ልከ ቀጣቢሉ ነተ ሰላት ከምቲ ኣላ ስብሓን ወተዓላ ነቢና ሙሓመድ ስ ሰለም ዝኣዘዙና ከምኡ ጌርካ ክሰግዳ ማለት እዩ። ወተባዕታይ እተ ኮይኑ ውን ሰላት ልጀማዓ ከየገደፈ ኣብ መስጊድ ክሰግድ ከም ዘለዎ ኣብ ሱና ነቢ ሙሓመድ ስለ ላሁ ለ ወሰለም ዝረኸብናዮ ሓበሬታት ኣሎ። ኣስሓብ ነቢ ኩሎም ኣብ መስጊድ እዮም ሰግዱ ነይሮም። ዋጅብ ከም ምዃኑ እውን ዑለማ ብዙሓት ተቒሶሞ እዮም። ነዚ ሰላት ልጀማዓ ዋጅብ ከም ምዃኑ ዘረጋግፅ እውን ቃል ነቢና ሙሓመድ ለ ላሁ ለ ወሰለም عن أبي هريرة أن رسول الله صلى الله عليه وسلم قال
إن أثقل الصلاة على المنافقين صلاة العشاء وصلاة الفجر ولو يعلمون ما فيهما لأتوهما ولو حبوا ولقد هممت أن آمر بالصلاة فتقام ثم آمر رجلا فيصلي بالناس ثم أنطلق معي برجال معهم حزم من حطب إلى قوم لا يشهدون الصلاة فأحرق عليهم بيوتهم بالنار إلى النبي صلى الله عليه وسلم مالت أخبات صلاة المنافقين صلاة العشاء قمون صلاة الفجر المنافق فجرنا العشاء نخسجر يخب دعيو إلى مالتي إذن كلتا صلوات بلتعتا تزفلتون تي أبن زلو خير نسنا تزفلتون ولو حبوا بمزعي رم حبوا انتهي مالتي زحف كيركا ننصع مالتي أنا ون يبلو النبي صلى الله عليه وسلم صلاة سجود إليه حال سب إمام كينو ينخسجد قريفة توم أبزا صلاة زي أزيرك وزلو أبوزهم صرف زلو نابهم كيدة قزاوتهم خكات للهم حسيبا نيرا يبلو النبي صلى الله عليه وسلم طبعا إذن أقر زقنا يقبروا إذن أنت أمزر ينازلو كساكن ديتي صلاة الجماعة أكتاسهم مخانو واجبكم مخانو كساكن دي زمان صعاتهم كقصوا يحسبوهم زنبر النبي صلى الله عليه وسلم سيزيتي الله سبحانه وتعالى الزكاة كم تقبوا قيركا نخط قبرو تا صلاة ون إقامة الصلاة كبهالك كله صلاة مقام كبهالك كله خمتي تأززكا قيركا ملؤ زي قدور قيركا خسر لخلقها تا صلاة سيو إقامة الصلاة زبهال شعود ماذا صلاة زيئة كل جيقاتات تحلوك آية كتغمك آية كما قال الله سبحانه وتعالى إن الصلاة تنهى عن الفحشاء والمنكر تخليت نقرون لسقسى زي صحابي زي صلى نبينا محمد صلى الله عليه وسلم ورحوا رمضان تتصعونكو خيكم وانت ورحوا رمضان مسؤون تتصعونكو ورح رمضان نطعمون حانا خافتي أركان الإسلام كم مخوان كلها نفلت ودسب انت لأخيلو ورح رمضان أسلامي كوينو ورح رمضان قديت أخذ صوم يئززيو حانا خافتي على تأسلم الناس لزخوني. قال الله تعالى يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم الله سبحانه وتعالى وأنتم زآمنكم صومكو قديتا نخد صومو تأزيزكم يخم لكأكمتي أبكم يخم كرم يخم زنبور السبات تأززوا ونسخمون تأزيزكم يخم إلنا الله سبحانه وتعالى صوم ኣብ እስልምና ዝጀመረ ማለት ብግዜ ነቢና ሙሓመድ ስ ሰለም ዝጀመረ ይኮነን እንታይ ደኣ እቶም ቀዳሞት ኣህዛብ እውን ንኽፀሙ እዙዛት እዩ ነይሮም ናቶም ፆም ነይርዎም ወነቢ ስለ ላ ለ ሰለም ቡንየ እስላሙ ዓላ ከምስ ኢሉና እስልምና እውን ኣብ ሓሙሽተ ዓንድታት ከም ተመስረተ እነቢ ስ ሰለም ነገሮምና እዮም ሓደ ካፍቲ ዓንድታት እውን ፆም ናይ ረመዳን ማለት እዩ ፆም ናይ ረመዳን ክትፀሙ ከለካ እውን ፍርሃት ረቢ ዘለዎ ቁኑዕ ንያ ጌርካ ፅቡቕ ንያ ጌርካ ክትፀሙ ከለካ እሱ እቲ ናይ ብሓቂ ፆም ዝበሃል ስለዚ እተን ክልተ ካብተን ዓንድታት እስልምና ዝጠቐሰን እዚ ሰብኣይ እዚ እንታይ ነይረን ማለት እዩ እታ ሰላት ሓሙሽተ ሰላት ምስጋ ፆም ምፅም ማለት እዩ ድሕሪኡ ኣሕለልቱ ሓላል ወሓረምቱ ሓላም ኢሉ ማለት እዩ ማለት ኣሕለልቱ ሓላል ክብል እንከሎ እቲ ሓላል ዘብኡ ሓላል ከም ምዃኑ እንተ ደኣ ኣሚነ እሞ ከዓ እሱ እንተ ኣሚንካ ማለት እቲ ሓላል ተኣዘዝካዮ ትገብሮ ማለት እዩ እቲ ረቢ ዝሓለሎ ጥራይ ትሕልል ዘይሓለሎ ከዓ ኣይትሕልሎን ኢኻ ስለዚ ሓላል ከም ምዃኑ ንዝኾነ ይኹን ነገር ካብ ምንታይ ኢኻ ትወስዶ ካብቲ ዲንካ ካብ ትእዛዝ ኣላ ስብሓን ወተዓላ ካልኦት ሰባት እንተ ደኣ ሼክ ኮይኑ ወላ እውን ካልእ ዓይነት መዝነት ይወሃብ እሞ እሱ እዙዩ ሓላል ኢሉ እንተ ኣዚዙካ ሓላል ኢልካ ክትቅበሎ የብልካን ንመን ኢኻ ጥራይ ትቕበል ንኣላ ስብሓን ወተዓላ እንተ ደኣ ረቢ ዘይሓለሎ ሓላል እዩ ኢልካ እንተ ደኣ ረቢ ዘይሓረሞ ሓራም ኢልካ ድማ እዚ
ካብ መገዲ ትወፅእ ኣለኻ ማለት እዩ። ወላ ስብሓን ወተዓላ የቁል እቶም ነቶም ክሓቲ ነቶም ምስ ኣላ ስብሓን ወተዓላ ሽርካ ጌርኩም ዝበሎም ክርስቲያን ኣላ ስብሓን ወተዓላ እንታይ እዩ ጠቂሶም? ኢተኸذ ኣሕባረሁም ወሩህባነሁም ኣርባብን ምን ዱን ላህ። ነቶም ምሁራቶምን ሊቃውንቶምን ነቶም ኣቕሽሽቶምን እንታይ ገይሮሞም ኢሎም ኣላ ስብሓን ወተዓላ ጎይቶት ገይሮሞም። ስለምንታይ? ሓላል እዩ ዝበልዎም እናሓለሉ ሓራም እዩ ዝበልዎም እናሓረሙ። ረቢ ዘይሓረሞ ሓራም ኢሎሞም፣ ረቢ ዘይሓለሎ ሓላል ኢሎሞም። እሞ ኣብዚ ነገር እዚ እንተ ደኣ ስዒብካ እተ ብኡ ኣሚንካ እንታይ ትኸውን ኣለኻ ማለት እዩ። እቲ ናይ ጎይታ ስራሕ እሶም ከም ዝሰርሕዎ ጌርካ ተኣምን ኣለኻ ማለት እዩ። ጉዳይ ሓላልን ጉዳይ ሓራምን ድማ ብጀካ ኣላ ስብሓን ወተዓላ ዝሕረምን ዝሕልልን የለን። ወይ ከዓ ኣላ ስብሓን ወተዓላ ዝለኣኸልኡ እሱ እውን ክሕብረካ ከሎ እዚ ብኣላ ስብሓን ወተዓላ ስለ ተላእከ ክትቀበሎ ኣለካ። ወላ ስብሓን ወተዓላ እውን ኣጠንቂቑና እዩ። يقول الله سبحانه وتعالى يا أيها الذين آمنوا لا تحرموا طيبات ما أحل الله لكم ولا تعتدوا إن الله لا يحب المعتدين. الله سبحانه وتعالى وأنتم زعمكم في مكرن طعمن ششايات الله سبحانه وتعالى زحلل لكم ኣይተሓርምዎን ነፍስኹም ኣይተሓርምዎ ኢኹም። ወላ ተዕተዱ እና ላሃ ላ ዩሕቡ ልሙዕተዲን። ኣላ ስብሓን ወተዓላ ድማ እቶም ገደብ ዝሰግሩ ኣብ ዘይእትዎም ዝኣትዉ ኣይፈትዎምን እዩ እሞ ከምኦም ኣይትግበሩ። ላ ተዕተዱ እዕትዳ ክበሃል እንከሎ እንታይ ማለት እዩ? ዘይፍቀደካ ነገር ክትፍፅምን ከለኻ፣ ዘይናህካ ነገር ክትገብርን ከለኻ እዕትዳእ ትገብር ኣለኻ ማለት እዩ። እዚ ሓደ ካብ ዓመፅ ማለት እዩ፣ ዘይናህካ ትወስድ ኣለኻ ማለት እዩ። ስለዚ ኣላ ስብሓን ወተዓላ እቲ ጉዳይ ሓላልን ሓራምን ንሱ እዩ ዝውስኖ። እሞ ባዕልኹም ኣብዚ ነገር እዚ ኢትኩም ኣይትእትዉ። ተዳብኡ ኢትኩም ኣእትኹም ገደብ ሰጊርኩም ማለት እዩ ይብለና ኣላ ስብሓንሁ ወተዓላ። ስለዚ እታ ቐንዲ ነጥቢ ክንርዳኣ ዘለና ኣላ ስብሓን ወተዓላ ዝሓረሞ ነገር ሓላል እዩ ኢልካ እንተዳ ኣሚንካ ወላ እውን ነዚ ነገር እዚ ብተግባር ኣይትፈፅሞ ንስኻ እንታይ ትኸውን ኣለኻ ማለት እዩ? ትኽሕድ ኣለኻ ማለት እዩ። ካብ ዲን ትወፅእ ኣለኻ ማለት እዩ። ስለዚ ከምኡ ውን ኣላ ስብሓን ወተዓላ ዝሓለሎ እውን ሓራም ክትገብር እንተ ደኣ ኮንካ ውን ሓራም ኢልካ እንተ ደኣ ኣሚንካ ውን ካብ ዲን ትወፅእ ኣለኻ ማለት እዩ። ስለዚ ክንጥንቀቕ ኣለና እዚ ጉዳይ እዚ ካብ ዲን ዘውፅእ ነገር ስለ ዝኾነ ተገዲስና እውን ክንኣምነሉ ኣለና። ጠብዓ ሓራም ክበሃል እንከሎ እንታይ ማለት እዩ? ሓራም ክበሃል እንከሎ ነዚ ሓራም እዚ ክትገድፍ እንከለኻ ኣጅር ለካ፣ እንተ ደኣ ጌርካዮ ከዓ ዘንብ ለካ ማለት እዩ፣ ትቕፃዕ። ኣብ ቁርኣን ሕጂ እቲ ሓራም ዝኾነ ነገር ክመፅእ እንከሎ እዚ ትገብር ኢሉ ዝኽልክል ቃል ትረክብ ማለት እዩ። كمي يقول الله سبحانه وتعالى أبنت ولا يغتب بعضكم بعضا لنحظتكم أيتتحمامي يبلنا مالت حجي زئ لا تبلزلا نهي سلزخونت خلكال سلزخونت أنت لآخر كيلوكا زي تكبر زبل آية وي حريث أنت دارهكا زي حجي حرام مالت وي زي تكبر زي كوني أنت يتركب مالت እዚ ነገር እዚ ዝገበረ ከምዝን ከምዝን መቕፅዓት ኣለዎ ክበሃል እከሎ ድማ ሕጂ እዚ እውን ሓራም ከም ምዃኑ ይሕብረካ ማለት እዩ። ከመይ ከም ኣላ ስብሓን ወተዓላ ኣብ ንሕድ እንታይ ይብል
إن الذين يشترون بعهد الله وأيمانهم ثمنا قليلا أولئك لا خلاق لهم في الآخرة ولا يكلمهم الله ولا ينظر إليهم يوم القيامة ولا يزكيهم ولهم عذاب عظيم. فالله سبحانه وتعالى حجي እዚ ዚ ናይ ትግበር ኣይበለን ኣብዛ ኣያ እዚኣ እንታይ ደኣ ኢሉ እቶም ነቲ ቃላት ኣላህ ነቲ ውዕል ብስም ኣላ ስብሓን ወተዓላ ዝኣትውዎ ነቲ ማሕላታቶም እንተ ብናይ ኣዱንያ ነገር ገይሮም ዝልውጥዎ እንተ ደኣ ኮይኖም እዞም ሰባት እዚኦም ኣላ ስብሓን ወተዓላ ኣብ ዮም ኣልቅያማ ግልፅ ኣይብሎምን እዩ ኣይዛረቦምን እዩ ወላ እውን ክብሪ እውን ኣይህቦምን እዩ ዓብዪ መቕፃዕቲ እውን ኣለዎም ኢሉ ኣላ ስብሓን ወተዓላ ሕጂ እንታይ ጠቒሱልና ማለት እዩ እዞም ሰባት እዚኦም መቕፃዕቲ ከም ዘለዎም እቲ መቕፃዕትታት ናቶም እውን እዝን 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 ከም ምዃኑ እዚ ሕጂ ካብኡ እንታይ ተረዲእና ሓራም ከም ምዃኑ ዝተግባር እዙ ወሁም አለذነ የሽተሩነ ብዓህድ ላህ ወአይማንህም ተመና ቀሊላ እቲ ብስም ኣላ ስብሓን ወተዓላ ዝገብርዎ ዝነበሩ ውዕልን እቲ ብስም ኣላ ስብሓን ወተዓላ ዝገብርዎ ዝነበሩ ማሕላታት ንምዕሸውን ናይ ኣዱንያ ነገር ንኽረኽቡን ኢሎም እንተ ደኣ ተጠቒሞምሉ እዚኦም ከምዝን ከምዝን መቕፃዕቲ ኣለዎም ስለ ዝበለና ሓራም ከም ምዃኑ ተረዲእና ማለት እዩ። ወይ ሓንሳ እውን ኣብ ቁርኣን እንታይ ንረክብ እዚ ነገር እዚ ሕሩም እዩ ዝብል ذكر مالك كما قال الله سبحانه وتعالى حرمت عليكم أمهاتكم وبناتكم وأخواتكم إذن أزي أنت أيما الله سبحانه وتعالى أديتاتكم حواتكم دكوكم نختم رعاو تحرمكم يوم زبل مالتي إذن حرام حجي بتحرم الزبل قال إذا كسلنا مالتي سأزي أتي حرام ብከምዚ ክፈልጦ ንኽእል። እቲ ናይ ሓላል ጉዳይ ናይ ሓራም ጉዳይ እውን ከም ዝበልናዮ እዚ መሰል ናይ ጎይታ እዩ ናይ ኣላ ስብሓን ወተዓላ እዩ። ስለዚ ዝኾነ ይኹን ፍጡር ነዚ መሰል እዚ ክገፎ ኮይኑ ወይ ከዓ ነዚ መሰል እዚ ናተ ኢሉ ንኽዛረብ ወይ ከዓ ነብሱ ከም መሰሉ ገይሩ ንክወስዶ እንተ ደኣ ኮይኑ እዚ ሰብ እዚ ይጋገሎ ማለት እዩ። መሰል ኣላ ስብሓን ወተዓላ መሰሉ ክኸውን ኣይክእልን እዩ። ምክንያቱ ኣላ ስብሓን ወተዓላ ፈጣሪ ዓለም እዩ ንኩሉ ዝፈጠረ እዩ ንሱ እዩ ከም ድላዩ እዚ ሓላል እዩ እዚ ሓራም እዩ ዝብል ዳኣ እምበር ፍጡር ጥራይ ቃል ኣላ ስብሓን ወተዓላ ከተግብር ኣለዎ ቃል ኣላ ስብሓን ወተዓላ ጥራይ ክሰምዕ ኣለዎ ምስኡ እውን ኣብዚ ነገር እዚ ሽርካ ክኣቱ ኣይፍቀድን እዩ። ካብዚ ሓዲስ እዚ ዝወሰድናዮ እንተ ደኣ ኣሎ ኮይኑ እውን እዚ ዝሓትት ዝነበረ እንታይ ይብል ወለም ኣዚድ ዓላ ذሊከ ሸይአ ካብዘን ዝጠቐስክዎን ድማ ካልእ ነገር እንተዘይወስኽኩ ድማ ኣይወስኽን እየ እሞ ጀና ዶ ኣቱ ወለም ኣዚድ ዓላ ذሊከ ሸይአን ኣእድኩሉ ጀና ማለት ካብዘን ዝጠቐስክዎን ዋጅባት ሕጂ ሱ ዝጠቐሰን እንታይ እዩ እታ ሰላት ፈርዲ እያ እታ ፆም ፈርዲ ከምኡ ውን እቲ ሓላል ዝኾነ ሓላል ከም ምኳኑ እተ ኣሚኑ እተ እቲ ሓራም ሓራም ከም ምኳኑ ኣሚኑ ካብኡ እተ ርሒቑ እሞ ይብል ኣሎ ማለት እዩ። ሕጂ እዚአን ጥራይ ጠቂሱ ማለት እዩ። እዚአን ተን ዋጅብተን ግዴታ ዝኾና እየን ነዋፍል ዝበሃል ዝያዳታት ግን ኣይጠቐሰን ማለት እዩ። ሕጂ ወለም ኣዚድ ዓላ ዛሊከ ሸይአ ክብል ከሎ ናፊላ ሱና እንተ ደይወስኽኩ ማለት እዩ። ናፊላ ማለት ሕጂ ፍርድ ጥራይ ሰጊዱ ተን ሰላዋት ከምሳ እንተ ደኣ ደው ኢሉ ጾም ረመዳን ጥራይ ትፀም ዘሎ ኣሎ ካልእ ዓይነት ፆማት ትፀሞ ሶሙናዊ ኣሎ ሓሙስ ሶኒ ትፀም እተ ደሪኻ ትፀም ትኽእል ኢኻ ወርሓ ኣሎ ሰለስተ መዓልቲ ወርሒ ወይ እውን ኣብ ዓሹራ ኣብ ካልእ መዓልትታት ኣሎ ትፀሞ ሊላ ካብ ዝኾነ ይኹን መዓልቲ እውን ክትፀሞ ዝፍቀደን ፍቱ ዝኾነን ኣሎ። ግን እዚ ነገራት እዚ ማለት እዩ እንተ ደኣ ዘይወሰኽኩ እሞ ጥራይተን ዋጅብ ዝኾና ግዴታ ዝኾና ነገራት ንዓይነ ጥራይ እንተ ገይረስ ጀና ክኣቱ ዶ ኢሉ ምስ ሓተተ ነቢ ስ ሰለም እወ ኢሎም መሊሶም ሉ እዚ እውን እንታይ እዩ ዘርእየና ማለት እዩ እንተ ደኣ ሓደ ሰብ ፍርዱ ጥራይ እንተ ደኣ ኸቲቱ ተን ዋጅብ ዝኾና ግዴታ ዝኾና ኩለናን ቀጥ ኢሉ እንተደኣ ሒዙ እውን ኣላ ስብሓን ወተዓላ እቲ ሱናታት እቲ ናፊላ ዝበሃል ስለምንታይ ጌርካ ኢሉ ከምዘይቆፅዖ እዩ ዝሕብረና ዘሎ ማለት እዩ።
እቲ እውን እኹር ከም ምዃኑ ጀና ከም ዘእቱ ግን ትናፊላ ኩሉ ግዜ እንታይ መወሰኽታት ደረጃኻ ንኽተልዕል ገለገለን ዘጉደልካዮ ነገራት ዘሎ ኮይኑ ንዕኡ ንኽዓፅወልካ ይኸውን ማለት እዩ። ስለዚ ትናፊላ ግደፉ ኢልካ ይዘዝን እዩ። ላኪን እንተ ሓደ ሰብ ዘይገበሮ እንታይ ይጎድሎ ኣሎ ማለት እዩ? መወሰኽታ ኣጅርታት ክወስዶ ዝኽእል ዝነበረ ይተርፈሎ ማለት እዩ። ዓብዪ ናይ ኣጅሪ ኣፍ ደገ እውን ኣብ ቅድሚኡ ይዓፅሎ ባዕሉ ማለት እዩ እምበር እቲ ግዴታ ዝኾነ ንሱ እዩ ካባኻ ዝጥለብ። እቲ ናፊላ እቲ መወሰኽታ ዝበሃል ከዓ እንተ ግቢርካዮ ኣጅር ኣለካ። እንተ ዘይጌርካዮ ግን ኣላ ስብሓን ወተዓላ ስለምንታይ ዘይገበርካዮ ኣይብለካን እዩ ማለት እዩ። ወነቢ ስለ ላሁ ዓለይሂ ወሰለም ኣብ ጠቐሶ ሓዲስ ቅዱሲ ይብሉ ፊማ ረዋሁ ዓን ረቢህ ማለት እዩ እነቢ ስለ ላሁ ዓለይሂ ወሰለም እዚ ሓዲስ ቅዱስ እዚ ኣላ ስብሓን ወተዓላ ከምዚ ኢሉ ይብሉ ولا يزال عبدي يتقرب إلي بالنوافل حتى أحبه باري أيون نافلة بنافلة بسناتات غيرو نباي نات قرب خيد كله أنا ون زيادة يفوتو إبن الله سبحانه وتعالى زي تي نافلة تي سناتات زبها الوكاء نافلة زبها النسوخ تقبر كلها زيادة نبع الله سبحانه وتعالى يقربك أيوه فقري الله سبحانه وتعالى ون يوهبك أيوه. ኣብዚ ሓዲስ እዚ እውን ነቢ ስ ሰለም ነዚ ሰብ እዚ ክሓትት እንከሎ እቲ ሱና ግበር ኣይበልዎን። ምክንያቱ እዚ ሰብ እዚ ተንዝሓተተን እኹላት እየን ነይረን ክትውስኽ ኣለካ ኣጅር ኣለዎ ገለመታት እውን ኣይበሉ። እንታይ ደኣ ሕጂ እዚ ሰብ እዚ ቀረባ መንገዲ ናብ ጀና ዝእቱ ስለ ዝደለየ እወ ኢሎም ጠቂሶምሉ ማለት እዩ። ላኪን ነቢ ስ ሰለም ኣብ ካልእ ግዜያት እቲ ናፊላ ዝኾነ እንታይ ፋኢዳ ከም ዘለዎ ጠቂሶም እዮም ማለት እዩ። ኣብ መጨረሻ ካብዚ ሓዲስ ዝንወስዶ ፋኢዳታት እንተ ክንጠቅስ ኮይና ብሕፅር ሕፅር ዝበለ ቀዳማይ ነገር ዝኾነ ይኹን ኣስላማይ እንተ ገለገለ ነገራት ብዛዕባ ዲኑ ዘይፈልጦ ነገር ሕፅረት እንተ ኣለዎ ኮይኑስ ነቶም ዑለማ ነቶም ፈላጣት ነቶም ምሁራን ክሓትት ኣለዎ። ሳይ ነቢና ሙሓመድ ስ ሰለም ኣብቲ ግዜ እቲ መምህር ዝነበረ ኣብቲ ግዜ እቲ ነቢ ሙሓመድ ስ ሰለም እዩ ተኺዱ መፂኡ እውን እተን ሕረኽረኽ ዝብልኦ ዝነበራ ወይ ከዓ እቲ ክሓተሉ ዝሓሰበ ነገር እውን ተኺዱ ብዛዕባኡ ንኽሓተት ናብ መን መፂኡ ናብ ነቢ ሙሓመድ ለ ላሁ ለ ወሰለም መፂኡ። እቲ ዘምህር እቲ መምህር ድማ ኩሉ ግዜ እቲ ዝሓቶ ዘሎ ሰብ መን ከም ምዃኑ ክፈልጥ ኣለዎ፣ እንታይ ዓይነት ሰብ ከም ምዃኑ ክፈልጥ ኣለዎ። እቲ ዝህቦ መልሲ ምእንቲ ምስቲ ሓታቲ ተቓደው ክኸውን። ሕጂ እዚ ዝሓተ ዝነበረ እንታይ ደሊ ነይሩ? ፎኪስ ነገር ቀሊል ነገር ብዛዕባ እስልምና ቀጥ ኣቢሉ ክሕዞ እደሊ ነይሩ። እነቢ ስለ ላሁ ዓለይሂ ወሰለም ነዚ ነገር እዚ ኣፋኺሶምሉ ማለት እዩ። ስለዚ ስኻ እውን እቲ ዝሓተካ ዘሎ ሰብ መንከም ምዃኑ ክትፈልጥ እንከለኻ እቲ ሕቶ ናህካ እውን እንታይ ይኸውን ወይ ከዓ ትመልሲ ናህካ ከምቲ ናቲ ሕቶ ወይ ከዓ ምስኡ ዝቃዶ ሕቶ ጌርካ ተቕርብ ማለት እዩ። እቲ ተረድኦ ናቱን እቲ ፍልጠት ናቱን ርኢኻ ምእንቲ እሱ ኣብ ሓንጎሉ ዝኣቱ ምስቲ ዘለዎ ናብራ እውን ዝሰማማዕ ጌርካ ትምልሰሉ ማለት እዩ። ኣብዚ ሓዲስ ዝውን እንታይ ንርኢ? እቲ ብስራት ናይ እስልምና ወይ ከዓ እቲ ብስራት ንገዛእ ርእሱ ኣድላይ ከም ምዃኑ ዕልሚ ክትዕልም ከለኻ ፍልጠት ክትህብ ከለኻ ሰብ እውን ተበስሪኻ ማለት እዩ። ብፅቡቕ ነገር ተበስሮ እንተ እዚ ጌርካ ክንዲ ር ኣለካ ኣብ ሽር ኢልካ ተበስሮ ማለት እዩ። ፈነቢ ስ ሰለም ምስ ሓተተ ዝሰብ እዚ እውን ንዓም ኢሎም እወ ጀና የተኣቱ ኢኻ ኢሎም ኣበሲሮሞ ማለት እዩ። እንተ ደኣ ነዚ ነገር እዚ ፈፂምካ ከምቲ ካብቲ ፋይዳታት ናይ ዝሓሪስ እዚ እውን እንተ ሓደ ሰብ ጥራይተን ዋጅብ ዝኾና ግዴታ ዝኾና ነገራት ወገይሩ እሞ ከዓ እቲ ኣላ ስብሓን ወተዓላ ዝኸልከሎ ካብኡ ተኸልፊሉ እዚ ነገር እዚ ጀና ከም ዘእትዎ ተረዲእና ማለት እዩ። ግዴታ ናፊላ ወይ ከዓ እቲ ዝያዳታት ትረቢ ዝፈትዎ ነገራት ካልእ ግዴታ ግበሩ ኣይበሃልን እዩ። እንተ ቀጢሉ ነተን ፍርድ ዝኾና ዓይኒ ዓይኒ ዝኾና ሒዙ ካብ ኩሉ ኣላ ስብሓን ወተዓላ ነቢ ሓመድ ስ ሰለም ዝኸልከሎ ተኸልኪሉ እዚ ሕጂ መገዲ ጀና ሒዙ ኣሎ ማለት እዩ። ንጀና ዘእትዎ ነገር ገይሩ ኣሎ ማለት እዩ። أقول قولي هذا وأسأل الله سبحانه وتعالى أن ينفعنا بما سمعنا وأن يعلمنا ما ينفعنا وصلى الله على نبينا محمد وعلى آله وصحبه وسلم.